ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናገርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። ሰበር መረጃም ውጊያው ተጀምሯል። አብይ አህመድ አወዛግቦኛል፣ ሰራዊቱም እንድገደልብኝ ቀስቅሰውብኛል ያላቸውን ብፁዕ አቡነ ሉቃስን በፍርድ ቤት ከሱም የዘጠኝ ዓመት ጽኑ እስራት እንዳስፈረደባቸው ተሰምቷል። ይህ በእንዲህ እንዳለም ከአውስትራሊያ ወደ አሜሪካ የሄዱትን ብፁዕ አቡነ ሉቃስን የዋሽንግተንና አካባቢው ሊቀ ጳጳስ ብፁዕ አቡነ ፋኑኤል ከነ ቀሲስ ዘበነና ቀሲስ ብርሃኑ ጎበና ጋር በመሆን በየትኛው ቤተ ክርስቲያን እንዳያስቀድሱም እንዳይቆርቡ መከልከላቸውን ራሳቸው ብፁዕ አቡነ ሉቃስ ከጋዜጠኛ አዲሱ አበባ ጋር ባደረጉ ቃለ መጠይቅ ላይ ገልጿል። አሁን ደግሞ ከብፁዕ አቡነ ሉቃስ ጋር ይቀራረባሉ ተብለው ብፁዕ አቡነ ቴዎፍሎስ አለሙም የሰሜን አሜሪካ ካሊፎርኒያና አካባቢው ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል በተገኙበት ይዘው ፍርድ ቤት እንዲቀርቡ ትእዛዝ እንደወጣባቸው የአገዛዙ ልሳናት መለፈፍ ጀምሯል። ሁለቱንም ብፁዓን ሊቃነ ጳጳሳት በአሁኑ ወቅት በአሜሪካ ሀገር የሚገኙ ሲሆን ወደ ኢትዮጵያ ሲመጡ ታስረው ፍርድ ቤት እንዲቀርቡ ሲል የፌዴራል ከፍተኛ ፍርድ ቤት ወንጀል ችሎት ማዘዙንም ነው አያይዘው የገለጹትም። መዘጋጀት ነው እንጂም አይደለም መከሰስ፣ መታሰር፣ ሰባተኛውን የሮም ፓትርያርክ ለማሾም እስከ ማድረስ ሊደርሱ እንደሚችሉ ይገመታል። የዘሪሁን ሙላትና የዳንኤል ክብረት ምክር ሀሳብ እስከዚህ መድረሱም ተሰምቷል። ይህ ከወዲሁ ሌሎችም ማሸማቀቂያ መንገድ መሆኑንም አስቀድሞ ተጠንቀቁም አይቀርላችሁም፣ እናም ከህዝብ ጋር ሆኑ ብለናቸውም አልሰማ ቢሉንም አሁን በመጨረሻ እያስፈራራናቸው አይኑን አፍጥጦ ጥርሱንም አክትጦ መጥቶባቸዋል። ከላይ ጀምሮ ሊጀልጣችሁንም አዛኝን ድብልቅልቁም ሊወጣ ነው። ይደፈርሳል ግን ይጠራል። ምንጭ ዘመድኩን በቀለም። በትላንትናው ዕለት የላሊበላ ውጊያ ፋኖችን ምን አይነት ድል ቀናቸው የሚለውን ከቦታ ያገኘነው መረጃም እንደሚከተለው እናቀርባለን። በትላንትናው ዕለት ግንቦት 13 2016 ዓ.ም ሰሜን ወሎ ዞን ላስታ ላሊበላ ከተማ ዙሪያና በላሊበላ አየር ማረፊያ ከንጋት ጀምሮ እስከ አመሻሹ በተደረገ ውጊያ በኤርፖርቱ የነበረ የጥይት ድቦ ተሰብሮ በቁጥር ከሰባ በላይ የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖች መግባቱን በወሎ ውስጥ የላስታ ሳምነው ጽጌ ክፍለ ጦር ቃል አቀባይ ፋኖ ሞገስ አባውራው ገልጿል። በተጨማሪም በቁጥር ከ10 ሺህ በላይ የቡድና የነፍስ ወከፍ መሳሪያ ተተኳሽ ጥይት በፋኖች የገባ ሲሆን አስካድራና ሌሎች ወታደራዊ ስንቆችንም ማርክናል ሲል ቃል አቀባዩ ገልጿል። የሰሜን ምስራቅ እዝ 61ኛ 65ኛ እና 12ኛ ክፍለ ጦሮች በውጊያው ሲሳተፉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ያቅቷቸው ከሶስቱም ክፍለ ጦሮች ወታደሮች ሙትና ቁስለኛ ሆኑም የተረፉት ወደ ኋላ ማፈግፈጋቸውን ሚዲያችን አረጋግጧል። በፋኖ በኩል በአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ስር የሚገኙ ማረጉ ተማረም፣ ጄኔራል ተፈራ ማሞም፣ ሻለቃ ዋንታ አባላት የተባሉ ሶስት ብርጌዶች የተሳተፉ ሲሆን በጥዋት የሚቆጠሩ ተዋጊዎች ከመቁሰላቸው ውጭም ጉዳት እንዳልደረሰ ነው ፋኖ ሞገስ አባራው የገለጸው። በውጊያው ከሶስቱ በላይ አላማዎችን አሳክተናል ያለው የክፍለ ጦር ቃል አቀባይ ፋኖ የመጀመሪያው አላማችን የጠላትን ኃይል ማመናመንና ስነ ልቦናውን መስበር፣ ሁለተኛው ዓላማችን የወረዳው አመራሮች ፋኖ በርሷል፣ ምንም አይነት ውጊያ ማድረግ አይችልም በሚል ከሰሞኑ በላሊበላ ከተማ እየበተኑት ሀሰተኛ በራሪ ወረቀትን በሚመለከት እውነታውን ለህዝባችን ማሳየት፣ ሶስተኛው ዓላማችን ትጥቅና ስንቅን ማግኘት ነበር፣ እሱም ከበቂ በላይ በእጃችን ገብተዋል ብሏል። የፋሽስቱ ዙፋን ጠባቂ ኃይል የዘረፋ ወንጀል በደንበጫ ከተማ ትናንት ግንቦት 13 2016 ዓ.ም በደንበጫ ከተማ ሁሉም አገልግሎት ሰጪ ተቋማት በሙሉ መዘጋታቸውና በህዝባዊ እምቢተኝነት የተበሳጨው የአገዛዙ ዙፋን ጠባቂ ወዳደር ሚሊሻና ፖሊስ በከተማ አስተዳደሩ አሻንጉሊቶ ትእዛዝ በጠዋት በከተማ ሞንተርቦ ይዘው እየዞሩም ኮማንድ ፖስቱ በማያውቀው ምክንያት የአገልግሎት ሰጪ ተቋማት ሙሉ በሙሉ የተዘጉ ስለሆነም እስከ 8 ሰዓት ከፍታችሁ ስራ የማትጀምሩ ከሆነም የማያዳግም እርምጃ እንወስዳለን የሚል ዛቻ አዘል ትእዛዝ ሲያስተላልፉ መዋላቸው ይታወቃል። በመሆኑም በትላንትናው ዕለት የአገዛዙ ዙፋን ጠባቂ የሆነው ሚሊሻም፣ ፖሊስ፣ አድማ ብተናና በአዲስ የተመለመሉ ሰላም አስከባሪ ወጣቶች በጋራ በመሆን በከተማ ያሉትን የንግድ ተቋማትና መጋዘኖች በተለይም አባይ ባንክ አካባቢ ያሉትን ሼዶች በሙሉ በመዶሻና አድዋማ ቁልፎችን በመስበር ቀጥተኛ ዘረፋ እየፈጸመ እንደሆነም ዓለም አቀፉ ማህበረሰብ እንዲያውቅልን ሲሉም የደንበጫ ማህበረሰብ አሳውቋል። ይህንን የዘረፋ ወንጀል በበላይነት እየመሩት ያሉት ደግሞ ሙሉቀን መኮንን ከአስተዳደር ከንቲባና ሶስት ቤት ያሉም ለአል ከአስተዳደር ብልጽግና ሰለሞን
ከአስተዳደር ፖለቲካው ዘርፍ ቀርበዋል። ከአስተዳደሩ ሴቶችና ፖለቲካም ዘርፍ ምክትል ፖሊስ ዳርሳቸውም ከአስተዳደር ገቢዎች ሴቴ ተመስገን፣ ከአስተዳደር ከንቲባ ጽህፈት ቤት ኃላፊ ወታደር አበበም፣ ከአስተዳደር ሚሊሻ ኃላፊ አስማረ፣ ከአስተዳደር ሰላምና ጸጥታ ኃላፊ እናም ሌሎች አሻንጉሊቶች መሆናቸውን የውስጥ መረጃዎች ገልጿል። በተያያዘ ዜና በግንቦት 12/2016 ዓ.ም በጅጋና ጨረቃ መካከል በተለምዶ ወንጌ ክሬሸር አካባቢ በተፈጸመ የደፈጣ ውጊያም በርካታ ያገዛዙ ወታደሮች መደብሳቸው ይታወቃል። በዚህም የተበሳጨውና የጨረቃ ከተማ ላይ የመሸገው ዙፋን ጠባቂ አንጎት የደገራ ቀበሌ ጽህፈት ቤት አካባቢ ዘር ለመዝራት የወጣውን አርሶ አደር በመያዝ ትላንትኛ ወታደሮች ተገድለዋል። የገደሏቸውን ፋኖች አሳዩን፣ ካላሳያችሁን ግን እናንተን ገድላችኋለን በማለት ያገዘዙ መቶ አለቃ ማረግ ያለው ወታደር ሲያንገላታቸው መዋሉን ስማቸውን እንዳይገለጽ የፈልጉ አርሶ አደሮች መናገራቸውን የኢንጂነር ክበብ ተመስገን ብርጌድ የመረጃ ምንጮች ገልጿል። በኤርፖርት አካባቢ በአገዛዙ በውድቀት የተመራበውና የተራበው ከተሜና የዩኒቨርሲቲው ተማሪ ብቻ አይደለም ሲሉ የመረጃ ምንጮቻችን ጠቁመዋል። የአገዛዙ ጦር ረሃብ ላይ ነው። አንድ ከፍተኛ ማዕረግ ያለው ወታደራዊ መኮንን በመኮንኑ ስልጣን ላይ ቢገኝም ወላጅ ቤተሰቦቹን ገንዘብ ላኩልኝ እያለ ሲል ሰምቼዋለሁ። በቅርብ ሰሞን እየሆነ ነው። ጦሩ እየተራበ ነው። ሻለቆችና ኮሎኖችን ጨምሮ ትራ ወታደር ዘርፈ ብላ ተብሏል። በኦሮሚያ የግዳጅ ወታደር ያፈሳው ተጠናክሮ ቀጥሏል። በሐረርጌ በግድዬ የተጫነም ወደ ማሰልጠኛ የሚገባው ወጣት በርካታ ነው። አፈሳው በሁለት መልኩ እየተፈጸመ ነው። አንዱ ወደ መከላከያ ማሰልጠኛ የሚገባ አፈሳ ሲሆን፣ ሁለተኛው የግዳጅ ዘመቻ እየተሰራለ ነው። አዲስ አበባ ዙሪያ ነው። የስርዓቱ ዘብ በሚል ልክ እንደሆኑ ሚሊሻ እየሰለጠነ ያለው ህዝብ ከፍተኛ ነው። አላማው አዲስ አበባ የሚመጣን ታጋይ መመከት ነው ቢባልም ህዝብን ከህዝብ የማጨፋጨፍና አላማም የያዘም እንጂ ወታደራዊ ትርጉም ያለው አይደለም። የአገዛዙ ሰራዊት አንድ ከፍተኛ ትኩረት የተሰጠው የስራ ክፍፍል አደራጅቷል። የሚከዱና የሚኮበልሉ ወታደሮች ጥበቃና ክትትል ክፍል ነው። እግዞ ነው መቼስ የወታደራዊ መረጃ መምሪያ አንዱም ስራ ሰራዊቱም ውስጥ ሊከዳ የሚፈልግ የሚሞክር ወዘተ መከታተልና በዚህ ተቆጣጥሮ በመላ ሀገሪቱም የታሰሩ ወታደሮችን ፍርድ ማስፈጽም ነው። ብርሃኑ ጁላም በእምነት ላይ ሳይሆን በክትትልና ጥበቃ የሚሰነበት ወታደር ፈጥሮልን አርፏል። ድል ለህዝባዊ የአማራ ትግል። ከፍተኛ ቁጥር ያለው የብልጽግና ኃይል በተደመሰሰባት በላሊበላ ከተማ ምንም አይነት እንቅስቃሴ ያለመኖሩ ተገለጸ። በሰሜን ወሎ ዞን ላስታ ወረዳ ላሊበላ ከተማ በትናንትናው ዕለት ፋኖ ወደ ከተማ በመዝለቅ አውሮፕላን ማረፊያውን ጨምሮ የተለያዩ አካባቢዎችን በመያዙ በአገዛዙ ጦር ላይ ኦፕሬሽን መስራቱ ይታወቃል። ይህን ተከትሎም በዘረው ማለዳ ሁሉም በየቤት ሆኖ ሁኔታውን እየተከታተለ ሲሆን፣ ትላንት በነበረው ውጊያ ከተፋላሚ ኃይሎች ባሻገር መከላከያ በከባድ መሳሪያ ስድስት ንጹሃንን ገድሏል። ትናንት ከቀኑ 11 ሰዓት ተኩል ገደማ የፋኖ ኃይሎች ቅዱስ ላሊበላ አየር ማረፊያን ከስድስት ሰዓት ቁጥጥር በኋላም ለቀ ወጥቷል። በዚህም ከ87 በላይ የቡድንና የነፍስ ወከፍ መሳሪያዎችን የወሰዱ ሲሆን ዛሬ ማለዳም ወደ ቅዱስ ላሊበላም የአየር በረራ አለመኖሩንም ተመላክቷል። በትላንትና ውጊያም እስከ 70 የሚደርሱ የመንግስት ኃይሎች ሞት ሲሆኑ በውል ቁጥራቸው ያልታወቁም ቁስለኛ ሆኗል። በሌላ በኩል በጉና በቂ ምድር ትላንት እኩለ ቀን ላይ እንደገና የተቀሰቀሰው ከባድ ውጊያም እስከ ሌሊቱ አጋማሽ ቀጥሎ አድሯል። በዚህ ከባድ ውጊያም የደረሰውን ዝርዝር ጉዳት ማወቅ አልተቻለም። በምግብ ቤት ይመገቡ የነበሩት አራት ንጹሐን በአድማ በተና የተገደሉ ሲሆን ከሁለት ቀናት በፊት በነበረው ውጊያ ከ45 በላይ የመንግስት ኃይሎች ላይ ጉዳት መድረሱ ይታወሳል። ይህም በድን እያለም የአማራ ፋኖ ጎንደር እዛ አካል የሆነው ቋራ አሜድራ ክፍለ ጦርን ቋራ ወረዳን ሙሉ በሙሉ ተቆጣጥሯል። ክፍለ ጦሩ አዳሩን እልህ አስጨራሽ ውጊያ ሲያደርግ እያደረ ሲሆን በመጨረሻም ሶስት ካምፖችን መደምሰሱን መቻሉን የአማራ ፋኖ ጎንደር እዝ ቃል አቀባይ ለኢትዮ 251 ሚዲያ ገልጿል። አሶላ አካባቢ የሚገኝ ሚልሻና የጸረ ሽምቅ ካምፕ፣ ሸመልግር መውጫ የሚገኝ የአድማ ብትና ካምፕ እናም አለሙ በር አካባቢ የሚገኝ የመከላከያ ኃይል ካምፕ ሙሉ በሙሉ የተመታ ሲሆን አድማ ብትናም ጸረ ሽምቅና ሚልሻም እጅ የሰጠው እጅ ሰጥቶም እየተረፈው ተደምሷል ያለው ደግሞ የአማራ ፋኖ ጎንደር እዝ ቋራ ሜድላ ክፍለ ጦር አዛዥ ፋኖ ሸጋ ጌታቸው ነው። የክፍለ ጦሩ አዛዥ እንደገለጸውም ራሱን የመከላከል ኃይል ብሎም የሚጠራው ቡድን ከተመታውና ከተማረከው እየተረፈው ካምፑን ጥሎ ወደ ሱዳን ገብቷል ብሏል። በአሁኑ ሰዓት ወደ ኢትዮጵያ አቅጣጫው ያለው መስመሩ የተቋረጠበት ሲሆን አልጣሽ ፓርክ ከመግባትና ወደ ጎረቤት ሱዳን ሀገር ከመሰደድ የዘለለ አማራጭ የለውም ተብሏል። በነፍስ አውጭኝ ሽሽት በከባድ መሳሪያ ከርቀት እየተኮሰ እየፈረጠጠ እንደሚገኝና ፋኖም እየተከተለ እያሳደደው እንደሆነም ሻለቃ ሸጋው ጌታቸው ተናግሯል። በተልዕኮ በቋራ ኦሜድላ ክፍለ ጦር ስር የሚገኙ መቶ አለቃ ደጀኔ ብርጌድ ነብረው ብርጌድ
ብርጌድና ዳግማዊ ቴዎድሮስ ብርጌድ እየተሳተፉ ይገኛል ሲልም ገልጿል። በፋኖ ትግል ውስጥ የስልጣን ክፍፍል መኖር ከአስፈላጊም በላይ ነው ሲሉም የመረጃ ምንጮቻችን ተናግረዋል። የመረጃ ምንጮቻችን አክለውም ያለ ዘርፉ እየተገኙ አባላቱን የሚከፋፍሉም የራሳቸውን ውሻ ለመፍጠር የሚታትሩም የፋኖን ትግልም በራሳቸው መርከብ ለማሳፈር የሚሹም እጅግ ጥቅመኛና መርዘኛ ግለሰቦችና ስራቸውን መከላከል የሚቻለው የስልጣን ክፍፍል ሲኖር ነው። የስልጣን ክፍፍል ማለት የስራ ክፍፍል ማለት ነው። ሴፓሬሽን ኦፍ ፓወር በሲቪክ የትምህርት ዘርፍ የምናውቀው ነው። ሴፓሬሽን ኦፍ ፓወር ዋና አላማው ቼክ ኤንድ ባላንስ ወይም የስራ ክትትልና ቁጥጥር እንዲኖር እድል ይፈጥራል። ለእኛ ትግል ደግሞ ይህ እጅግ በጣም አስፈላጊ ነው። አንድም እኔ ብቻ ባይነት እብሪታዊ ግብዝነትን ይከላከላል። ሁለትም በፋኖ ትግል መካከል የሚፈጠረው ከሰው ኃይል አመዳደብ ከፋይናንስና ከስርጎ ከጠላት አጀንዳ መከላከል ይቻላል። በፋኖ ትግል ውስጥ የስልጣን ክፍፍል መርህን ውጤታማና ቀልጣፋ ውሳኔ አሰጣጥና አፈጻጸምን ለማረጋገጥ በፋኖ አጠቃላይ አደረጃጀት ውስጥ በተለያዩ ቅርንጫፎች ውስጥ ወይም አካላቱ መካከል የኃይልና የስልጣን ክፍፍልን ይመለከታል። በፋኖ አውድ ውስጥ የስልጣን ክፍፍል ጽንሰ ሀሳብ ብዙውን ጊዜም ለተለያዩ ቅርንጫፎች ወይም ክፍሎች ለምሳሌ ህግ አስፈጻሚ አካል፣ ትእዛዝና ቁጥጥርን፣ የህግ አውጪ ቅርንጫፍ ፖሊሲ ማውጣት፣ እናም የፍትህ አካል የስነ ስርዓት እርምጃዎችና የህግ ጉዳዮች ታሳቢ ተደርጎ መስራትን ያመለክታል። በፋኖ ትግል የስልጣን ክፍፍል ጥቅመኞች ስልጣንን አላግባብ መጠቀምን መከላከል፣ ተጠያቂነትን ማሳደግ፣ አዲስ ፈጠራ ማጎልበት እና አጠቃላይ የፋኖ ውጤታ ማለትን ለማሳደግ ይረዳል። መርሁ በፋኖ ትግል ውስጥ እንዴት እንደሚተገበር ላብነት ያክል ሀም በፋኖ ትግል ውስጥ ለተለያዩ ቅርንጫፎች ወይም ክፍሎች የተለየ የማዘዣ መዋቅር ማቋቋም፣ በፖሊሲ ውሳኔዎች ውስጥ የሲቪል አመራርን በተመለከተም በሰራዊቱ ላይ የሲቪል ቁጥጥር ዘዴዎችን ማዘጋጀት፣ በመርህ አተገባበር ላይ የሚገጥሙ ተግዳሮቶች የተማከለ ትእዛዝና ቁጥጥር አስፈላጊነትን ባልተማከለ ውሳኔ አሰጣጥ ማመጣጠን፣ ቅርንጫፎች ወይም አካላትም በወታደራዊ ትግል ውስጥ የስልጣን ክፍፍልን የማስቀጠል አስፈላጊነት፣ የተሻለ የትግልን ዓላማ ለማስቀጠል አምባገነንነትን ለመከላከል ለማረጋገጥ፣ የድርጅት አቋምን መርህን ዓላማና ህግጋትን ለማረጋገጥ እና በፋኖ ድርጅት ውስጥ መረጋጋትን ለማስፈን ወሳኝ ሚና አለው። ለማጠቃለል የስልጣን ክፍፍልን ማስቀጠል በሰላም ጊዜም ሆነ በግጭት ወይም በችግር ጊዜም ውጤታማ አስተዳደር እንዲኖር ወሳኝ ነው። በፋኖ የትግል መዋቅር ውስጥ ባሉ የተለያዩ ቅርንጫፎች ወይም አካላት መካከል ኃላፊነቶችን በመከፋፈል ውሳኔ አሰጣጥ የበለጠ ግልጽ፣ ተጠያቂና ለተለዋጭ ሁኔታዎች ምላሽ ሰጪ ሊሆን ይችላል። የወታደር አዛዡን ስራ ቃል አቀባዩም የፖለቲካ ዘርፍ ኃላፊውን ስራ ወታደር አዛዡም የውትድርና ስልጠና ዘርፍ ኃላፊውን ስራ የፖለቲካ ዘርፍ ኃላፊ የሚሰራ ከሆነም የስልጣን ወይም የስራ ክፍፍል የሚባል ነገር አይኖርም። ይሄ ደግሞ ብዙ ፍላጎት ያላቸው ግለሰብና ቡድኖችን አቅፎ የያዘው የፋኖ ትግል ከተፈለገው ዓላማ ወደ ተቃራኒ ሊተገበር ይችላል። ለኦዲትም ለስነ ምግባር ብልሹነትም ለመቆጣጠር አስቸጋሪ ነው። ገምጋሚና ተገምጋሚ አይኖርም። ሁሉም በየፊናው ትክክል ይሆናል። ውጤቱ በየፊናው አሁን ካሉት ብዙ ቡድኖች የሚልቅ ብዙ አደረጃጀቶችንና ቡድኖችን መውለድ ይሆናል። ከጠለምት አማራ የሚሰረቅ ምንም ማንነት የለም። ከጠለምት አማራ ማንነትና ወሰን አስመላሽ ኮሚቴም በወቅታዊ ጉዳይ ላይ የተሰጠ መግለጫ የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴና ኮሚቴው የወከለው መላ ህዝቡ ለሰላም ካለን ጉጉት የተነሳ ነጻ ያልወጡም የምስራቅ ጠለምት ሶስት ቀበሌዎች እና ግማሽ አንድ ቀበሌ ቦታ ማለትም ደገብራይ ሜዳም፣ ሀምሾ ምድር እና ጥርስጌ የተባሉት ቀበሌዎች እንዳሉ እያወቅን ግጭት የማቆም ስምምነት አካል የሆነውን የፕሪቶሪያ ስምምነት በማክበር ለሰላም የምንችለውን ዋጋ ሁሉ ስንከፍል መቆይታችን ይታወቃል። አሁን ለሰላም መክፈል ያለበትን ዋጋም ለመክፈል ዝግጆችን። ይሁን እንጂም በትነግ በኩል ያሉ በህግና በመርህ በስምምነትና በግልግል ዳኝነት ያለመገዛት ፍላጎቶች በእኛ በኩል ለሰላም የሰጠነውን ከፍ ያለ ቦታ ዋጋ የሚያሰጣ ሆኖ ይታያል። የፕሪቶሪያ ስምምነት በግልጽ በወረቀት ከሰፈሩ የስምምነቱ ፍሬ ነገሮች ውጭም በሆነ መንገድ በትነግ በኩል ትርጉምና ማብራሪያ ሲሰጥበት ጉዳዩ የሚመለከተው የፌዴራል መንግስቱ ይህ ነው የሚባል እርምጃም ሆነ ማስተባበያ ሲሰጥ አላየንም። ይህ ሁኔታም በትነግ በኩል እያደገ ሄዶም ራያን በኃይሉ በመቆጣጠር በመውረር የፕሪቶሪያውን ስምምነት በግልጽ ጥሶታል። በፕሪቶሪያው ስምምነት መሰረት የተቀመጡትን ከነሱ የሚጠበቁ ኃላፊነቶችና ግዴታዎች ተግባራዊ ሳያደርግ ማለትም ድርጅቱ የሰላም ስምምነትን ከመሬት ተቀብሎም ትጥቅ ሳይፈታም ያደራጀውን ስራዎች ሳይሸኝ ቀጠናውንም ወደ ተሟላ ሰላም ሳይመለስ ኢትዮጵያን ሲወጋ በከረመበት ትጥቅ አደራጅቶም ሰሜን እዝን በወጋበትና ከስምምነቱም በኋላም አደራጅቶ ባስቀጥለው ታጣቂ ኃይሉም
አማካኝነት ለአራተኛ ዙር በኃይል ራያን በመውረር የፕሪቶሪያውን ስምምነት ገደል ከቶታል። ትነግ የሚያደርገው ችግሮቹን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው ነው። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነም አጽፋዊ ምላሽ ያልተሰጠው በመሆኑም ተመሳሳይ ወረራ በጠለምትና በወልቃይት ጠገዴ አካባቢ እያሰበ ይገኛል። በወታደራዊ እንቅስቃሴዎቹም ሆነ በኃላፊነት ደረጃ በተቀመጡ መሪዎች በኩል ቀጣይ አቅጣጫዎችን ከወዲሁ እያሳየ ነው። እኛ የጠለም ተማሪዎች ይህንን ሁኔታ በማየት ህዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን። በተጨባጭ እንደሚታየውም በትነግ በኩል አሁንም ጠባጫሪነቱ አልተገደበም። በምስራቅ ጠለምት በኩል የሚያደርጋቸው እንቅስቃሴዎችን በልዩ ትኩረት ለማየት እንገደዳለን። ከመነሻው ትነግ ፕሪቶሪያ ላይ ከፈረመው ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹ ሙሉ በሙሉ ወደ ተሃድሶ ወይም ማሰልጠኛ ካምፕ እንደሚገቡ በአንቀጽ 6 ላይ ዲስ አርመመንት ዲሞቢላይዜሽን እና ሪኢንቴግሬሽን ዲዲአር ተብሎ የሰፈረው ክፍል በግልጽ ሳይተገበር እንዲሁም በፕሪቶሪያው ስምምነት ከጸጥታና ደህንነት ጉዳዮች ጋር በተያያዘም የመተማመን መልሶ ግንባታን በተመለከተ በአንቀጽ 7 ላይ ስለ ኮንፊደንስ ቢልዲንግ ሜዥርስ በግልጽ የተደነገጉ የስምምነቱ ፍሬ ነገሮች ወደ ተግባር ሳይቀየሩ ሁኔታዎች ወደኋላ ከመጎተት አልፎም ግልጽ የስምምነት ጥሰት ተፈጥሯል። በዚህም ሁኔታዎች ሌላ መልክ ይዟል። በተመሳሳይ ሁኔታም የትግራይ ጊዜያዊ ኃይል መስተዳደር የሆኑት ምክትል አስተዳዳሪ ሌተናል ጄኔራል ታድሶ ወረደም ከሰሞኑ በሰጡት መግለጫ የፌዴራል መንግስትና የሀገር መከላከያ ሰራዊት የፕሪቶሪያው ስምምነት በአግባቡ እየተፈጸመ አይደለም ሲሉም ለዘለፋም የቀረበ ትችት ሰንዝሯል። ራሱ የጣሰውን ስምምነት ሌሎች እንዲያስገብሩለት የሚፈልገው ይህ ኃይል ቀውስ ጠማቂነቱን፣ ግጭት አምራችነቱን ቀጥሎበታል። ይህ ሁኔታም ለሰላም ብዙ ዋጋ እንደተከፈለም የጠለምት አማራም እጅግ አሳዝኖናል፣ አሳስቦናል። በመሆኑም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ አሁንም በህጋዊ የበላይነት የሚያምን ለሰላም ትልቅ ቦታ የሚሰጥ በመሆኑ ጥያቄያችን የፌዴሬ ህገ መንግስት በአንቀጽ ቁጥር 48 የአከላከል ለውጦችን በሚመለከት የፌዴሬሽን ምክር ቤት የህዝብ አስፋፈር እና ፍላጎት መሰረት በማድረግ እንዲወሰን ህገ መንግስታዊ ስልጣን በሚሰጠው መሰረት ይህንኑ ጥያቄም ከሁለት ዓመት ባልበለጠ ጊዜ ውስጥ የፌዴሬሽን ምክር ቤት የመጨረሻ ውሳኔ ይሰጥበታል በማለት በግልጽ የሚደነግግ በመሆኑም የቀረበው ጥያቄ ምላሽ ሳያገኝ ዓመታት ስለተቆጠሩም የፌዴሬሽን ምክር ቤት ጥያቄያችንን መሰረት በማድረግ በታሪካዊ ዳራው መሰረት እንዲወስንልን ስንል በድጋሚ እንጠይቃለን። የአማራ ክልል መንግስት በወሰንና ማንነት ጉዳዮች ዙሪያም የትግሉ ባለቤት በመሆኑም በቀጣይም ትግሉን በሙሉም ባለቤትነት አጠናክሮ እንዲቀጥል ጥሪያችንን ስናቅርብ ክልሉ የገጠመው ውስብስብ ችግር አንዱና ዋነኛው ፍትሐዊውም የአማራ ህዝብ ጥያቄዎች አለመመለስ መሆኑን በማስታወስ ነው። በዚህ ጉዳይ ላይ በቀጣይም ከጸረ ወረራ ትግሉ አኳያም በቀደመ አቋሙ ጸንቶ እንዲቀጥል ጥሪያችን እናቀርባለን። ትነግ አሁንም በራያ ያካሄደውን የጦር ወረራ በጠለምት እንዲሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለው አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎም እያሰለጠነና እያደራጀም የተደራጁ ኃይሎቹን ለማስገባት ሙሉ ዝግጅት ላይ ነው። የፌዴራል መንግስትን በዚህ ላይ የተለሳለሰ አቋም እያሳየ መሆኑም ህዝብ እያስቆጣ ይገኛል። ህዝባችንም የራሱን ተፈጥሮ የመከላከል መብቱን ለመጠቀም የሚገደድ በመሆኑ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናደርጋለን። የጠለምት ራያና ወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት እንዲጸናም ስትታገል የቆየው መላው የአማራ ህዝብና ዲያስፖራ ወገናችን በሙሉም ወራሪውና ዘራፊው የትግነግ ቡድን የሚያደርገውን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህን የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉም ታሪካዊ ጥሪያችን እናስተላልፋለን። የአማራ ህዝብ ለዘመናት ሲታገልላቸው የኖሩም ሶስቱም የአማራ ታሪካዊ ርስቶች ማለትም ጠለምት፣ ራያና ወልቃይት ጠገዴ ከማንነትና ከርስት ባሻገር ቁልፍ ሀገራዊ የህልውና ጉዳዮች ናቸው። እነዚህ አካባቢዎች በትነቅ እጅ ዳግም ከወደቁም ድርጅቱ ለረጅም ዘመናት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቁም። እነዚህ ግጭቶች፣ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ሆነው መታየት እንዳለባቸው የኢትዮጵያን አንድነት የሚወዱ ወገኖች ሁሉም የትግላችን አጋር እንደሆኑ ለመላው ሀገር ወዳድ ኢትዮጵያውያን ጥሪያችን እናቀርባለን። ባለፉት 3 ዓመታት የካፒታልና የመደበኛ በጀት ክልከላም ተደርጎብን በበጀት
ክልከላ የሚጣል ማንነት እንደሌለም በጽናት ቆመን አሳይተናል። ለአማራ ማንነታችን ከዚህም በላይ ዋጋ ለመክፈል ዝግጁ ነን። በመርህ ደረጃም የህዝቡ የመልማት ጥያቄና ፍትሃዊ ተገቢነት ያለው የሪሶርስም አጠቃቀም ጊዜ የማይሰጠውና በፖለቲካ አስተዳደር ምክንያት የማይገደብ በመሆኑ የበጀትና የመሰረታዊ መሰረተ ልማት ጥያቄዎች እንድመለሱም መጠየቃችንን አናቁምም። የወሰንና ማንነት ጥያቄያችንን በዚህ መሰል ሁኔታዎች ማዳፈን እንደማይቻል የመጣንበት የትግል መንገድ ምስክር ነው። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋለማል። በባህላችን እጅ መንሳት እንጂም እጅ መስጠት አናውቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬትም የለም። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴም ማይጠብሪኝ ጎንደር። ወደ ውጭ መረጃ ስናልፍም ሩሲያ በዩክሬን ድንበር የታክቲካል ዩክሬን መሳሪያ ልምምድ ጀመረችም። ልምምዱ ምዕራባውያን በዩክሬን ጦርነት ይበልጥ ጣልቃ እንዳይገቡ ለማስጠንቀቅ ያለመ ነው ተብሏል። ሞስኮም ከ1500 በላይ ታክቲካል የኒውክሌር ጦር መሳሪያዎች እንዳላት ይገመታል። በፕሬዚዳንት ቭላዲሚር ፑቲን ትእዛዝ እየተካሄደ ያለው ልምምድ ምዕራባውያን ሀገራት በዩክሬኑ ጦርነት የሚያደርጉትን ተሳትፎ እንዲያስቡበት ለማስጠንቀቅ ያለመ ነው ተብሏል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከወር በፊት የአውሮፓ ወታደሮች ወደ ዩክሬን በመግባት ሩሲያን ሊፋለሙ ይችላሉ ማለታቸውን ሞስኮን ማስቆጣቱ ይታወሳል። የብሪታንያው የውጭ ጉዳይ ሚኒስቴር ዴቪድ ካሜሮንም ኬቭ ከለንደን በተላኩላት የጦር መሳሪያዎች በሩሲያ ግዛት ውስጥ ጭምር ጥቃት ማድረስ ትችላለች የሚል አስተያየት መስጠታቸው አይዘነጋም። የሞስኮ ታክቲካል የኒውክሌር ጦር መሳሪያዎች ልምምድም ምዕራባውያኑን ለማስጠንቀቅ ብሎም በዩክሬን ጦርነት ፈጣን ድልን ለማስመዝገብ እንደሚያስችል ታምኖበታል። የሩሲያ መከላከያ ሚኒስቴር እንዳስታውቀው የመጀመሪያው ምዕራፍ ልምምድ እስክንድርና ኪንዛሃል እየተሰኙን ሚሳይሎችን ያካተተ ነው። ታክቲካል የኒውክሌር መሳሪያዎች ከተሞችን ከሚያጠፉት ስትራቴጂክ የኒውክሌር መሳሪያዎች አንጻር የጥፋት አቅማቸው ዝቅተኛ ነው። ሩሲያ 1558 ታክቲካል የኒውክሌር ጦር መሳሪያ አረር እንዳላት የአሜሪካ ሳይንቲስቶች ፌዴሬሽን መረጃ ቢያሳይም አሃዙም ከዚህም ከፍ ሊል እንደሚችል ይገምታል። የሩሲያ መከላከያ ሚኒስቴር ወታደሮች የኒውክሌር አረሮችን በኪንዛሃል ሃይፐርሶኒክ ሚሳይል ማስወንጨፊያ ሲያስገቡና ሚሳይሎቹም በተሽከርካሪዎች ተጭነው ወደሚተኮሱበት ስፍራ ሲንቀሳቀሱ የሚያሳይ ቪዲዮ ተለቋል። ቤላሩስም ትሳተፍበታለች የተባለው ልምምድ ተኩሱ ስለማካተቱ ግን አልተጠቀሰም። ልምምዱን በትኩረት እየተመለከቱት የሚገኙት ምዕራባውያን ሀገራት ሞስኮ እነዚህን የኒውክሌር መሳሪያዎች ወደ ጦር ግንባር የምትልክ ከሆነም ምን አይነት እርምጃ እንውሰድ በሚለው ዙሪያም ውሳኔ እንደሚያሳልፉ ይጠበቃል ብሏል ሮይተርስ በዘገባው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሚዲያችን አድማጭ ተከታታዮቻችን፣ እንደተለመደው ወቅታዊ መረጃዎችን ወደ እናንተ የምናገርበት ሰዓት ላይ ተገኝተናል። አብራችሁን ቆዩም። ሰበር መረጃም ውጊያው ተጀምሯል። አብይ አህመድ አወዛግቦኛል፣ ሰራዊቱም እንድገደልብኝ ቀስቅሰውብኛል ያላቸውን ብፁዕ አቡነ ሉቃስን በፍርድ ቤት ከሱም የዘጠኝ ዓመት ጽኑ እስራት እንዳስፈረደባቸው ተሰምቷል። ይህ እንዲህ እያለም ከአውስትራሊያ ወደ አሜሪካ የሄዱትን ብፁዕ አቡነ ሉቃስን የዋሽንግተንና አካባቢው ሊቀ ጳጳስ ብፁዕ አቡነ ፋኑኤል ከነ ቀሲስ ዘበነና ቀሲስ ብርሃኑ ጎበና ጋር በመሆን በየትኛውም ቤተክርስቲያን እንዳያስቀድሱም እንዳይቆርቡ መከልከላል ቸውን ራሳቸው ብፁዕ አቡነ ሉቃስ ከጋዜጠኛ አዲሱ አበባ ጋር በአድርጎ ቃለ መጠይቅ ላይ ገልጿል። አሁን ደግሞ ከብፁዕ አቡነ ሉቃስ ጋር ይቀራረባሉ ተብለው ብፁዕ አቡነ ቴዎፍሎስ አለሙም የሰሜን አሜሪካ ካሊፎርኒያና አካባቢው ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል በተገኙበት ተይዘው ፍርድ ቤት እንዲቀርቡ ትእዛዝ እንደወጣባቸው የአገዛዙ ልሳናት መለፈፍ ጀምሯል። ሁለቱንም ብፁዓን ሊቃነ ጳጳሳት በአሁኑ ወቅት በአሜሪካ ሀገር የሚገኙ ሲሆን ወደ ኢትዮጵያ ሲመጡ ታስረው ፍርድ ቤት እንዲቀርቡ ሲል የፌዴራል ከፍተኛ ፍርድ ቤት ወንጀል ችሎት ማዘዙንም ነው አያይዘው የገለጹትም። መዘጋጀት ነው እንጂም አይደለም መከሰስ፣ መታሰር፣ ሰባተኛውን የሮም ፓትርያርክ ለማሾም እስከ ማድረስ ሊደርሱ እንደሚችሉ ይገመታል። የዘሪሁን ሙላትና የዳንኤል ክብረት ምክር ሀሳብ እስከዚህ መድረሱም ተሰምቷል። ይህ ከወዲሁ ሌሎችም ማሸማቀቂያ መንገድ መሆኑንም አስቀድሞ ተጠንቀቁም አይቀርላችሁም፣ እናም ከህዝብ ጋር ሆኑ ብለናቸውም አልሰማ ቢሉንም አሁን በመጨረሻ እያስፈራራናቸው አይኑን አፍጥጦ ጥርሱንም አክትጦ መጥቶባቸዋል። ከላይ ጀምሮ ሊጀልጣችሁንም አዛኝን ድብልቅልቁም ሊወጣ ነው። ይደፈርሳል ግን
ይጠራል። ምንጭ ዘመድኩን በቀለም በትላንትናው ዕለት የላሊበላ ውጊያ ፋኖችን ምን አይነት ድል ቀናቸው የሚለውን ከቦታ ያገኘነው መረጃም እንደሚከተለው እናቀርባለን። በትላንትናው ዕለት ግንቦት 13 2016 ዓ.ም ሰሜን ወሎ ዞን ላስታ ላሊበላ ከተማ ዙሪያና በላሊበላ አየር ማረፊያ ከንጋት ጀምሮ እስከ አመሻሹ በተደረገ ውጊያ በኤርፖርቱ የነበረ የጥይት ድቦ ተሰብሮም በቁጥር ከሰባ በላይ የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖች መግባቱን በወሎ ውስጥ የላስታ ሳምነው ጽጌ ክፍለ ጦር ቃል አቀባይ ፋኖ ሞገስ አባውራው ገልጿል። በተጨማሪም በቁጥር ከ10 ሺ በላይ የቡድና የነፍስ ወከፍ መሳሪያ ተተኳሽ ጥይት በፋኖች የገባ ሲሆን አስካድራና ሌሎች ወታደራዊ ስንቆችንም ማርክናል ሲል ቃል አቀባዩ ገልጿል። የሰሜን ምስራቅ እዝ 61ኛም 65ኛ እና 12ኛ ክፍለ ጦሮች በውጊያው ሲሳተፉ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጥቃት መቋቋም ያቅቷቸው ከሶስቱም ክፍለ ጦሮች ወታደሮች ሙትና ቁስለኛ ሆኑም የተረፉት ወደ ኋላ ማፈግፈጋቸውን ሚዲያችን አረጋግጧል። በፋኖ በኩል በአማራ ፋኖ ወሎ እዝ አሳምነው ጽጌ ክፍለ ጦር ስር የሚገኙም ማረጉ ተማረም፣ ጄኔራል ተፈራ ማሞም፣ ሻለቃ ዋንታ አባላት የተባሉ ሶስት ብርጌዶች የተሳተፉ ሲሆን በጣት የሚቆጠሩ ተዋጊዎች ከመቁሰላቸው ውጭም ጉዳት እንዳልደረሰ ነው ፋኖ ሞገስ አባራው የገለጸው። በውጊያው ከሶስቱ በላይ አላማዎችን አሳክተናል ያለው የክፍለ ጦር ቃል አቀባይ ፋኖ የመጀመሪያው አላማችን የጠላትን ኃይል ማመናመንና ስነ ልቦናውን መስበር፣ ሁለተኛው ዓላማችን የወረዳው አመራሮች ፋኖ በርሷል፣ ምንም አይነት ውጊያ ማድረግ አይችልም በሚል ከሰሞኑ በላሊበላ ከተማ የበተኑት ሀሰተኛ በራሪ ወረቀትን በሚመለከት እውነታውን ለህዝባችን ማሳየት፣ ሶስተኛው ዓላማችን ትጥቅና ስንቅን ማግኘት ነበር፣ እሱም ከበቂ በላይ በእጃችን ገብተዋል ብሏል። የፋሽስቱ ዙፋን ጠባቂ ኃይል የዘረፋ ወንጀል በደንበጫ ከተማ ትላንት ግንቦት 13 2016 ዓ.ም በደንበጫ ከተማ ሁሉም አገልግሎት ሰጪ ተቋማት በሙሉ መዘጋታቸውና በህዝባዊ እምቢተኝነት የተበሳጨው የአገዛዙ ዙፋን ጠባቂ ወዳደር ሚሊሻና ፖሊስ በከተማ አስተዳደሩ አሻንጉሊቶ ትእዛዝ በጠዋት በከተማ ሞንተርቦ ይዘው እየዞሩም ኮማንድ ፖስቱ በማያውቀው ምክንያት የአገልግሎት ሰጪ ተቋማት ሙሉ በሙሉ የተዘጉ ስለሆነም እስከ 8 ሰዓት ከፍታችሁ ስራ የማትጀምሩ ከሆነም የማያዳግም እርምጃ እንወስዳለን የሚል ዛቻ አዘል ትእዛዝ ሲያስተላልፉ መዋላቸው ይታወቃል። በመሆኑም በትላንትናው ዕለት የአገዛዙ ዙፋን ጠባቂ የሆነው ሚሊሻም፣ ፖሊስ፣ አድማ ብተናና በአዲስ የተመለመሉ ሰላም አስከባሪ ወጣቶች በጋራ በመሆን በከተማ ያሉትን የንግድ ተቋማትና መጋዘኖች በተለይም አባይ ባንክ አካባቢ ያሉትን ሸዶች በሙሉ በመዶሻና አድዋማ ቁልፎችን በመስበር ቀጥተኛ ዘረፋ እየፈጸመ እንደሆነም ዓለም አቀፉ ማህበረሰብ እንዲያውቅልን ሲሉም የደንበጫ ማህበረሰብ አሳውቋል። ይህንን የዘረፋ ወንጀል በበላይነት እየመሩት ያሉት ደግሞ ሙሉቀን መኮንን ከአስተዳደር ከንቲባና ሶስት ቤት ያለው ለአል ከአስተዳደር ብልጽግና ሰለሞን ከአስተዳደር ፖለቲካው ዘርፍ ክብረ በዓል ከአስተዳደሩ ሴቶችና ፖለቲካም ዘርፍ ምክትል ፖሊስ ዳርሳቸው ከአስተዳደር ገቢዎች ሴቴ ተመስገን ከአስተዳደር ከንቲባ ጽህፈት ቤት ኃላፊ ወታደር አበበም ከአስተዳደር ሚሊሻ ኃላፊ አስማረ ከአስተዳደር ሰላምና ጸጥታ ኃላፊ እናም ሌሎች አሻንጉሊቶች መሆናቸውን የውስጥ መረጃዎች ገልጿል። በተያያዘ ዜና በግንቦት 12 2016 ዓ.ም በጅጋና ጨረቃ መካከል በተለምዶ ወንጌ ክሬሸር አካባቢ በተፈጸመ የደፈጣ ውጊያም በርካታ የአገዛዙ ወታደሮች መደምሰሳቸው ይታወቃል። በዚህም የተበሳጨውና የጨረቃ ከተማ ላይ የመሸገው ዙፋን ጠባቂ አንጎት የደገራ ቀበሌ ጽህፈት ቤት አካባቢ ዘር ለመዝራት የወጣውን አርሶ አደር በመያዝ ትላንትኛ ወታደሮች ተገድለዋል። የገደሏቸውን ፋኖች አሳዩን፣ ካላሳያችሁን ግን እናንተን እንገድላችኋለን በማለት ያገዘዙ መቶ አለቃ ማዕረግ ያለው ወታደር ሲያንገላታቸው መዋሉን ስማቸውን እንዳይገለጽ የፈለጉ አርሶ አደሮች መናገራቸውን የኢንጂነር ክበብ ተመስገን ብርጌድ የመረጃ ምንጮች ገልጿል። በኤርፖርት አካባቢ በአገዛዙ በውድቀት የተመራበውና የተራበው ከተሜና የዩኒቨርሲቲው ተማሪ ብቻ አይደለም ሲሉ የመረጃ ምንጮቻችን ጠቁሟል። የአገዛዙ ጦር ረሃብ ላይ ነው። አንድ ከፍተኛ ማዕረግ ያለው ወታደራዊ መኮንን በመኮንኑ ስልጣን ላይ ቢገኝም ወላጅ ቤተሰቦቹን ገንዘብ ላኩልኝ እያለ ሲል ሰምቼዋለሁ። በቅርብ ሰሞን እየሆነ ነው። ጦሩ እየተራበ ነው። ሻለቆችና ኮሎኖችን ጨምሮ ትራ ወታደር ዘርፈ ብላ ተብሏል። በኦሮሚያ የግዳጅ ወታደር ያፈሳው ተጽናክሮ ቀጥሏል። በሐረርጌ በግድዬ የተጫነም ወደ ማሰልጠኛ የሚገባው ወጣት በርካታ ነው። አፈሳው በሁለት መልኩ እየተፈጸመ ነው። አንዱ ወደ መከላከያ ማሰልጠኛ የሚገባ አፈሳ ሲሆን፣ ሁለተኛው የግዳጅ ዘመቻ እየተሰራለ ነው። አዲስ አበባ ዙሪያ ነው። የስርዓቱ ዘብ በሚል ልክ እንደሆኑ ሚሊሻ እየሰለጠነ ያለው ህዝብ ከፍተኛ ነው። አላማው አዲስ አበባ የሚመጣ አንታጋይ መመከት ነው ቢባልም ህዝብን ከህዝብ የማጨፋጨፍ
ግብና ዓላማም የያዘም እንጂ ወታደራዊ ትርጉም ያለው አይደለም። የአገዛዙ ሰራዊት አንድ ከፍተኛ ትኩረት የተሰጠው የስራ ክፍፍል አደራጅቷል። የሚከዱና የሚኮበልሉ ወታደሮች ጥበቃና ክትትል ክፍል ነው። እግዞ ነው መቼስ። የወታደራዊ መረጃ መምሪያ አንዱም ስራ ሰራዊቱም ውስጥ ሊከዳ የሚፈልግ የሚሞክር ወዘተ መከታተልና በዚህ ተቆጣጥሮ በመላ ሀገሪቱም የታሰሩ ወታደሮችን ፍርድ ማስፈጸም ነው። ብርሃኑ ጁላም በእምነት ላይ ሳይሆን በክትትልና ጥበቅ የሚሰነበት ወታደር ፈጥሮልን አርፏል። ድል ለህዝባዊ የአማራ ትግል። ከፍተኛ ቁጥር ያለው የብልጽግና ኃይል በተደመሰሰባት በላሊበላ ከተማ ምንም አይነት እንቅስቃሴ ያለመኖሩ ተገለጸ። በሰሜን ወሎ ዞን ላስታ ወረዳ ላሊበላ ከተማ በትናንትናው ዕለት ፋኖ ወደ ከተማ በመዝለቅ አውሮፕላን ማረፊያውን ጨምሮ የተለያዩ አካባቢዎችን በመያዙ በአገዛዙ ጦር ላይ ኦፕሬሽን መስራቱ ይታወቃል። ይህን ተከትሎም በዘረው ማለዳ ሁሉም በየቤት ሆኖ ሁኔታውን እየተከታተለ ሲሆን፣ ትላንት በነበረው ውጊያ ከተፋላሚ ኃይሎች ባሻገር መከላከያ በከባድ መሳሪያ 6 ንጹሃን ገድሏል። ትናንት ከቀኑ 11 ሰዓት ተኩል ገደማ የፋኖ ኃይሎች ቅዱስ ላሊበላ አየር ማረፊያን ከ6 ሰዓት ቁጥጥር በኋላም ለቀው ወጥቷል። በዚህም ከ87 በላይ የብርና የነፍስ ወከፍ መሳሪያዎችን የወሰዱ ሲሆን ዛሬ ማለዳም ወደ ቅዱስ ላሊበላ የአየር በረራ አለመኖሩንም ተመላክቷል። በትላንትና ውጊያም እስከ 70 የሚደርሱ የመንግስት ኃይሎች ሞት ሲሆኑ በውል ቁጥራቸው ያልታወቁም ቁስለኛ ሆኗል። በሌላ በኩል በጉና በጌ ምድር ትላንት እኩለ ቀን ላይ እንደገና የተቀሰቀሰው ከባድ ውጊያም እስከ ሌሊቱ አጋማሽ ቀጥሎ አድሯል። በዚህ ከባድ ውጊያም የደረሰውን ዝርዝር ጉዳት ማወቅ አልተቻለም። በምግብ ቤት ይመገቡ የነበሩት 4 ንጹሐን በአድማ በተና የተገደሉ ሲሆን ከሁለት ቀናት በፊት በነበረው ውጊያ ከ45 በላይ የመንግስት ኃይሎች ላይ ጉዳት መድረሱ ይታወሳል። ይህም በዲህ ያለም የአማራ ፋኖ ጎንደር እዛ አካል የሆነው ቋራ አሜድራ ክፍለ ጦር ቋራ ወረዳን ሙሉ በሙሉ ተቆጣጥሯል። ክፍለ ጦሩ አዳሩን እልህ አስጨራሽ ውጊያ ሲያደርግ እያደረ ሲሆን በመጨረሻም 3 ካምፖችን መደምሰሱን መቻሉን የአማራ ፋኖ ጎንደር እዝ ቃል አቀባይ ለኢትዮ 251 ሚዲያ ገልጿል። አሶላ አካባቢ የሚገኝ ሚልሻና የጸረ ሽምቅ ካምፕ፣ ሸመልግር መውጫ የሚገኝ የአድማ ብትና ካምፕ እናም አለሙ በር አካባቢ የሚገኝ የመከላከያ ኃይል ካምፕ ሙሉ በሙሉ የተመታ ሲሆን አድማ ብትናም ጸረ ሽምቅና ሚልሻም እጅ የሰጠው እጅ ሰጥቶም እየተረፈው ተደምሷል ያለው ደግሞ የአማራ ፋኖ ጎንደር እዝ ቋራ ሜድላ ክፍለ ጦር አዛዥ ፋኖ ሸጋ ጌታቸው ነው። የክፍለ ጦር አዛዥ እንደገለጸውም ራሱን የመከላከል ኃይል ብሎም የሚጠራው ቡድን ከተመታውና ከተማረከው እየተረፈው ካምፑን ጥሎ ወደ ሱዳን ገብቷል ብሏል። በአሁኑ ሰዓት ወደ ኢትዮጵያ አቅጣጫው ያለው መስመሩ የተቋረጠበት ሲሆን አልጣሽ ፓርክ ከመግባትና ወደ ጎረቤት ሱዳን ሀገር ከመሰደድ የዘለላ አማራጭ የለውም ተብሏል። በነፍስ አውጭኝ ሽሽት በከባድ መሳሪያ ከርቀት እየተኮሰ እየፈረጠጠ እንደሚገኝና ፋኖም እየተከተለ እያሳደደው እንደሆነም ሻለቃ ሸጋው ጌታቸው ተናግሯል። በተልእኮ በቋራ ኦሜድላ ክፍለ ጦር ስር የሚገኙ መቶ አለቃ ደጀኔ ብርጌድ፣ ንብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ እየተሳተፉ ይገኛል ሲልም ገልጿል። በፋኖ ትግል ውስጥ የስልጣን ክፍፍል መኖር ከአስፈላጊም በላይ ነው ሲሉም የመረጃ ምንጮቻችን ተናግሯል። የመረጃ ምንጮቻችን አክለውም ያለ ዘርፉ እየተገኙ አባላቱን የሚከፋፍሉም የራሳቸውን ውሻ ለመፍጠር የሚታትሩም የፋኖን ትግልም በራሳቸው መርከብ ለማሳፈር የሚሹም እጅግ ጥቅመኛና መርዘኛ ግለሰቦችና ስራቸውን መከላከል የሚቻለው የስልጣን ክፍፍል ሲኖር ነው። የስልጣን ክፍፍል ማለት የስራ ክፍፍል ማለት ነው። ሰፓሬሽን ኦፍ ፓወር በሲቪክ የትምህርት ዘርፍ የምናውቀው ነው። ሰፓሬሽን ኦፍ ፓወር ዋና አላማው ቼክ ኤንድ ባላንስ ወይም የስራ ክትትልና ቁጥጥር እንዲኖር እድል ይፈጥራል። ለእኛ ትግል ደግሞ ይህ እጅግ በጣም አስፈላጊ ነው። አንድም እኔ ብቻ ባይነት እብሪታዊ ግብዝነትን ይከላከላል። ሁለትም በፋኖ ትግል መካከል የሚፈጠረው ከሰው ኃይል አመዳደብ ከፋይናንስና ከስርጎ ከጠላት አጀንዳ መከላከል ይቻላል። በፋኖ ትግል ውስጥ የስልጣን ክፍፍል መርህን ውጤታማና ቀልጣፋ ውሳኔ አሰጣጥና አፈጻጸምን ለማረጋገጥ በፋኖ አጠቃላይ አደረጃጀት ውስጥ በተለያዩ ቅርንጫፎች ውስጥ ወይም አካላት መካከል የኃይልና የስልጣን ክፍፍልን ይመለከታል። በፋኖ አውድ ውስጥ የስልጣን ክፍፍል ጽንሰ ሀሳብ ብዙውን ጊዜም ለተለያዩ ቅርንጫፎች ወይም ክፍሎች ለምሳሌ ህግ አስፈጻሚ አካል፣ ትእዛዝና ቁጥጥርን፣ የህግ አውጪ ቅርንጫፍ ፖሊሲ ማውጣት እናም የፍትህ አካል የስነ ስርዓት እርምጃዎችና የህግ ጉዳዮች ታሳቢ ተደርጎም መስራትን ያመለክታል። በፋኖ ትግል የስልጣን ክፍፍል ጥቅመኞች ስልጣንን አላግባብ መጠቀምን መከላከል፣ ተጠያቂነትን ማሳደግ፣ አዲስ ፈጠራ ማጎልበትና
ሰራዊትና አጠቃላይ የፋኖ ውጤታማነትን ለማሳደግ ይረዳል። መርሁ በፋኖ ትግል ውስጥ እንዴት እንደሚተገበር ለአብነት ያክል ሀም በፋኖ ትግል ውስጥ ለተለያዩ ቅርንጫፎች ወይም ክፍሎች የተለየ የማዘዣ መዋቅር ማቋቋም፣ በፖሊሲ ውሳኔዎች ውስጥ የሲቪል አመራርን በተመለከተም በሰራዊቱ ላይ የሲቪል ቁጥጥር ዘዴዎችን ማዘጋጀት፣ በመርህ አተገባበር ላይ የሚገጥሙ ተግዳሮቶች የተማከለ ትእዛዝና ቁጥጥር አስፈላጊነትን ባልተማከለ ውሳኔ አሰጣጥ ማመጣጠን፣ ቅርንጫፎች ወይም አካላትም በወታደራዊ ትግል ውስጥ የስልጣን ክፍፍልን የማስቀጠል አስፈላጊነት፣ የተሻለ የትግልን ዓላማ ለማስቀጠል አምባገነንነትን ለመከላከል ለማረጋገጥ፣ የድርጅት አቋምን መርህን ዓላማና ህግጋትን ለማረጋገጥ እና በፋኖ ድርጅት ውስጥ መረጋጋትን ለማስፈን ወሳኝ ሚና አለው። ለማጠቃለል የስልጣን ክፍፍልን ማስቀጠል በሰላም ጊዜም ሆነ በግጭት ወይም በችግር ጊዜም ውጤታማ አስተዳደር እንዲኖር ወሳኝ ነው። በፋኖ የትግል መዋቅር ውስጥ ባሉ የተለያዩ ቅርንጫፎች ወይም አካላት መካከል ኃላፊነቶችን በመከፋፈል ውሳኔ አሰጣጥ የበለጠ ግልጽ፣ ተጠያቂና ለተለዋጭ ሁኔታዎች ምላሽ ሰጪ ሊሆን ይችላል። የወታደር አዛዡን ስራ ቃል አቀባዩም የፖለቲካ ዘርፍ ኃላፊውን ስራ ወታደር አዛዡም የውትድርና ስልጠና ዘርፍ ኃላፊውን ስራ የፖለቲካ ዘርፍ ኃላፊ የሚሰራ ከሆነም የስልጣን ወይም የስራ ክፍፍል የሚባል ነገር አይኖርም። ይሄ ደግሞ ብዙ ፍላጎት ያላቸው ግለሰብና ቡድኖችን አቅፎ የያዘው የፋኖ ትግል ከተፈለገው ዓላማ ወደ ተቃራኒው ሊተገበር ይችላል። ለኦዲትም ለስነ ምግባር ብልሹነትም ለመቆጣጠር አስቸጋሪ ነው። ገምጋሚና ተገምጋሚ አይኖርም። ሁሉም በየፊናው ትክክል ይሆናል። ውጤቱ በየፊናው አሁን ካሉት ብዙ ቡድኖች የሚልቅ ብዙ አደረጃጀቶችንና ቡድኖችን መውለድ ይሆናል። ከጠለምት አማራ የሚሰረቅ ምንም ማንነት የለም። ከጠለምት አማራ ማንነትና ወሰን አስመላሽ ኮሚቴም በወቅታዊ ጉዳይ ላይ የተሰጠ መግለጫ የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴና ኮሚቴው የወከለው መላ ህዝቡ ለሰላም ካለን ጉጉት የተነሳ ነጻ ያልወጡም የምስራቅ ጠለምት ሶስት ቀበሌዎችና ግማሽ አንድ ቀበሌ ቦታ ማለትም ደገብራይ ሜዳም፣ ሀምሾ ምድር እና ጥርስጌ የተባሉት ቀበሌዎች እንዳሉ እያወቅን ግጭት የማቆም ስምምነት አካል የሆነውን የፕሪቶሪያ ስምምነት በማክበር ለሰላም የምንችለውን ዋጋ ሁሉ ስንከፍል መቆይታችን ይታወቃል። አሁን ለሰላም መክፈል ያለበትን ዋጋም ለመክፈል ዝግጆችን። ይሁን እንጂም በትነግ በኩል ያሉ በህግና በመርህ በስምምነትና በግልግል ዳኝነት ያለመገዛት ፍላጎቶች በእኛ በኩል ለሰላም የሰጠነውን ከፍ ያለ ቦታ ዋጋ የሚያሰጣ ሆኖ ይታያል። የፕሪቶሪያ ስምምነት በግልጽ በወረቀት ከሰፈሩ የስምምነቱ ፍሬ ነገሮች ውጭም በሆነ መንገድ በትነግ በኩል ትርጉምና ማብራሪያ ሲሰጥበት ጉዳዩ የሚመለከተው የፌዴራል መንግስቱ ይህ ነው የሚባል እርምጃም ሆነ ማስተባበያ ሲሰጥ አላየንም። ይህ ሁኔታም በትነግ በኩል እያደገ ሄዶም ራያን በኃይሉ በመቆጣጠር በመውረር የፕሪቶሪያውን ስምምነት በግልጽ ጥሶታል። በፕሪቶሪያው ስምምነት መሰረት የተቀመጡትን ከነሱ የሚጠብቁ ኃላፊነቶችና ግዴታዎች ተግባራዊ ሳያደርግ ማለትም ድርጅቱ የሰላም ስምምነትን ከመርህ ተቀብሎም ትጥቅ ሳይፈታም ያደራጀውን ስራዎች ሳይሸኝ ቀጠናውንም ወደ ተሟላ ሰላም ሳይመለስ ኢትዮጵያን ሲወጋ በከረመበት ትጥቅ አደራጅቶም ሰሜን እዝን በወጋበትና ክም ስምምነቱም በኋላም አደራጅቶ ባስቀጥለው ታጣቂ ኃይሉም አማካኝነት ለአራተኛ ዙር በኃይል ራያን በመውረር የፕሪቶሪያውን ስምምነት ገደል ከቶታል። ትነግ ይህን ያደረገው ችግሮቹን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው ነው። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነም አጽፋዊ ምላሽ ያልተሰጠው በመሆኑም ተመሳሳይ ወረዳ በጠለምትና በወልቃይት ጠገዴ አካባቢ እያሰበ ይገኛል። በወታደራዊ እንቅስቃሴዎቹም ሆነ በኃላፊነት ደረጃ በተቀመጡ መሪዎች በኩል ቀጣይ አቅጣጫዎችን ከወዲሁ እያሳየ ነው። እኛ የጠለምት አማራዎች ይህንን ሁኔታ በማየት ህዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን። በተጨባጭ እንደሚታየውም በትነግ በኩል አሁንም እባጫሪነቱ አልተገደበም። በምስራቅ ጠለምት በኩል የሚያደርጋቸው እንቅስቃሴዎችን በልዩ ትኩረት ለማየት እንገደዳለን። ከመነሻው ትነግ ፕሪቶሪያ ላይ ከፈረመው ባለ 15 አንቀጽ ሰነድ ውስጥ ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎቹ ሙሉ በሙሉ ወደ ተሃድሶ ወይም ማሰልጠኛ ካምፕ እንደሚገቡ በአንቀጽ 6 ላይ ዲስ አርመመንት ዲሞቢላይዜሽን እና ሪኢንቴግሬሽን ዲዲአር ተብሎ የሰፈረው ክፍል በግልጽ ሳይተገበር እንዲሁም በፕሪቶሪያው ስምምነት ከጸጥታና ደህንነት ጉዳዮች ጋር በተያያዘም የመተማመን መልሶ ግንባታን በተመለከተ በአንቀጽ 7 ላይ ስለ ኮንፊደንስ ቢልዲንግ ሜዥርስ በግልጽ የተደነገጉ የስምምነቱ ፍሬ ነገሮች ወደ ተግባር ሳይቀየሩ ሁኔታዎች ወደኋላ ከመጎተት አልፎም ግልጽ የስምምነት ጥሰት ተፈጥሯል። በዚህም ሁኔታዎች ሌላ መልክ ይዟል። በተመሳሳይ ሁኔታም የትግራይ ጊዜያዊ ኃይል መስተዳደር የሆኑት ምክትል አስተዳዳሪ ሌተናል ጄኔራል ታደሰ ወረደም ከሰሞኑ በሰጡ
በሰጡት መግለጫ የፌዴራል መንግስትና የሀገር መከላከያ ሰራዊት የፕሪቶሪያው ስምምነት በአግባቡ እየተፈጸመ አይደለም ሲሉም ለዘለፋ የቀረበ ትችት ሰንዝሯል። ራሱ የጣሰውን ስምምነት ሌሎች እንዲያስከብሩለት የሚፈልገው ይህ ኃይል ቀውስ ጠማቂነቱን፣ ግጭት አምራችነቱን ቀጥሎበታል። ይህ ሁኔታም ለሰላም ብዙ ዋጋ እንደተከፈለም የጠለምት አማራም እጅግ አሳዝኖናል፣ አሳስቦናል። በመሆኑም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ አሁንም በህጋዊ የበላይነት የሚያምን ለሰላም ትልቅ ቦታ የሚሰጥ በመሆኑም ጥያቄያችን የፌዴራል ህገ መንግስት በአንቀጽ ቁጥር 48 የአከላከል ለውጦችን በሚመለከት የፌዴሬሽን ምክር ቤት የህዝብ አስፋፈር እና ፍላጎት መሰረት በማድረግ እንዲወሰን ህገ መንግስታዊ ስልጣን በሚሰጠው መሰረት ይህንኑ ጥያቄም ከሁለት ዓመት ባልበለጠ ጊዜ ውስጥ የፌዴሬሽን ምክር ቤት የመጨረሻ ውሳኔ ይሰጥበታል በማለት በግልጽ የሚደነግግ በመሆኑም የቀረበው ጥያቄ ምላሽ ሳያገኝ ዓመታት ስለተቆጠሩም የፌዴሬሽን ምክር ቤት ጥያቄያችንን መሰረት በማድረግ በታሪካዊ ዳራው መሰረት እንዲወስንልን ስንል በድጋሚ እንጠይቃለን። የአማራ ክልል መንግስት በወሰንና ማንነት ጉዳዮች ዙሪያም የትግሉ ባለቤት በመሆኑም በቀጣይም ትግሉን በሙሉም ባለቤትነት አጠናክሮ እንዲቀጥል ጥሪያችንን ስናቅርብ ክልሉ የገጠመው ውስብስብ ችግር አንዱና ዋነኛው ፍትሐዊውም የአማራ ህዝብ ጥያቄዎች አለመመለስ መሆኑን በማስታወስ ነው። በዚህ ጉዳይ ላይ በቀጣይም ከጸረ ወረራ ትግሉ አኳያም በቀደመ አቋሙ ጸንቶ እንዲቀጥል ጥሪያችን እናቀርባለን። ደነግ አሁንም በራያ ያካሄደውን የጦር ወረራ በጠለምት እንዲሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለው አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎም እያሰለጠነና እያደራጀም የተደራጁ ኃይሎቹን ለማስገባት ሙሉ ዝግጅት ላይ ነው። የፌዴራል መንግስትን በዚህ ላይ የተለሳለሰ አቋም እያሳየ መሆኑም ህዝብ እያስቆጣ ይገኛል። ህዝባችንም የራሱን ተፈጥሮ የመከላከል መብቱን ለመጠቀም የሚገደድ በመሆኑም ራሱን ለወለንተራዊ ትግል እንዲያዘጋጅ እናደርጋለን። የጠለምት ራያና ወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት እንዲጸናም ስትታገል የቆየው መላው የአማራ ህዝብና ዲያስፖራ ወገናችን በሙሉም ወራሪውና ዘራፊው የትግነግ ቡድን የሚያደርገውን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህን የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉም ታሪካዊ ጥሪያችን እናስተላልፋለን። የአማራ ህዝብ ለዘመናት ሲታገልላቸው የኖሩም ሶስቱም የአማራ ታሪካዊ ርስቶች ማለትም ጠለምት፣ ራያና ወልቃይት ጠገዴ ከማንነትና ከርስት ባሻገር ቁልፍ ሀገራዊ የህልውና ጉዳዮች ናቸው። እነዚህ አካባቢዎች በትነቅ እጅ ዳግም ከወደቁም ድርጅቱ ለረጅም ዘመናት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቁም። እነዚህ ግጭቶች፣ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ሆነው መታየት እንዳለባቸው የኢትዮጵያን አንድነት የሚወዱ ወገኖች ሁሉም የትግላችን አጋር እንደሆኑ ለመላው ሀገር ወዳድ ኢትዮጵያውያን ጥሪያችን እናቀርባለን። ባለፉት ሶስት ዓመታት የካፒታልና የመደበኛ በጀት ክልከላም ተደርጎብን በበጀት ክልከላ የሚጣል ማንነት እንደሌለም በጽናት ቆመን አሳይተናል። ለአማራ ማንነታችን ከዚህም በላይ ዋጋ ለመክፈል ዝግጁ ነን። በመርህ ደረጃም የህዝቡ የመልማት ጥያቄና ፍትሐዊ ተገቢነት ያለው የሪሶርስም አጠቃቀም ጊዜ የማይሰጠውና በፖለቲካ አስተዳደር ምክንያት የማይገደብ በመሆኑ የበጀትና የመሰረታዊ መሰረተ ልማት ጥያቄዎች እንዲመለሱም መጠየቃችንን አናቁምም። የወሰንና ማንነት ጥያቄያችንን በዚህ መሰል ሁኔታዎች ማዳፈን እንደማይቻል የመጣንበት የትግል መንገድ ምስክር ነው። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋለማል። በባህላችን እጅ መንሳት እንጂም እጅ መስጠት አናውቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬትም የለም። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴም ማይጠብሪኝ ጎንደር። ወደ ውጭ መረጃ ስናልፍም ሩሲያ በዩክሬን ድንበር የታክቲካል ኒውክሌር መሳሪያ ልምምድ ጀመረችም። ልምምዱ ምዕራባውያን በዩክሬን ጦርነት ይበልጥ ጣልቃ እንዳይገቡ ለማስጠንቀቅ ያለመ ነው ተብሏል። ሞስኮም ከ1500 በላይ ታክቲካል የኒውክሌር ጦር መሳሪያዎች እንዳላት ይገመታል። በፕሬዚዳንት ቭላዲሚር ፑቲን ትእዛዝ እየተካሄደ ያለው ልምምድ ምዕራባውያን ሀገራት በዩክሬኑ ጦርነት የሚያደርጉትን ተሳትፎ እንዲያስቡበት ለማስጠንቀቅ ያለመ ነው ተብሏል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከወር በፊት የአውሮፓ ወታደሮች ወደ ዩክሬን በመግባት ሩሲያን ሊፋለሙ ይችላሉ ማለታቸውን ሞስኮን ማስቆጣቱ ይታወሳል። የብሪታንያው የውጭ ጉዳይ ሚኒስቴር ዴቪድ ካሜሮንም
ኪየቭ ከለንደን በተላኩላት የጦር መሳሪያዎች በሩሲያ ግዛት ውስጥ ጭምር ጥቃት ማድረስ ትችላለች የሚል አስተያየት መስጠታቸው አይዘነጋም። የሞስኮ ታክቲካል የኒውክሌር ጦር መሳሪያዎች ልምምድም ምዕራባውያኑን ለማስጠንቀቅ ብሎም በዩክሬን ጦርነት ፈጣን ድልን ለማስመዝገብ እንደሚያስችል ታምኖበታል። የሩሲያ መከላከያ ሚኒስቴር እንዳስታውቀው የመጀመሪያው ምዕራፍ ልምምድ እስክንድርና ኪንዛሃል የተሰኙን ሚሳይሎችን ያካተተ ነው። ታክቲካል የኒውክሌር መሳሪያዎች ከተሞችን ከሚያጠፉት ስትራቴጂክ የኒውክሌር መሳሪያዎች አንጻር የጥፋት አቅማቸው ዝቅተኛ ነው። ሩሲያ 1558 ታክቲካል የኒውክሌር ጦር መሳሪያ አረር እንዳላት የአሜሪካ ሳይንቲስቶች ፌዴሬሽን መረጃ ቢያሳይም አሃዙም ከዚህም ከፍ ሊል እንደሚችል ይገምታል። የሩሲያ መከላከያ ሚኒስቴር ወታደሮች የኒውክሌር አረሮችን በኪንዛሃል ሃይፐርሶኒክ ሚሳይል ማስወንጨፊያ ሲያስገቡና ሚሳይሎቹም በተሽከርካሪዎች ተጭነው ወደሚተኮሱበት ስፍራ ሲንቀሳቀሱ የሚያሳይ ቪዲዮ ተለቋል። ቤላሩስም ትሳተፍበታለች የተባለው ልምምድ ተኩሱ ስለማካተቱ ግን አልተጠቀሰም። ልምምዱን በትኩረት እየተመለከቱት የሚገኙት ምዕራባውያን ሀገራት ሞስኮ እነዚህን የኒውክሌር መሳሪያዎች ወደ ጦር ግንባር የምትልክ ከሆነም ምን አይነት እርምጃ እንውሰድ በሚለው ዙሪያም ውሳኔ እንደሚያሳልፉ ይጠበቃል ብሏል ሮይተርስ በዘገባው።